የኢፌዴሪ ባህልና ስፖርት ሚኒስቴር ከተጠሪ ተቋማት ጋር በመቀናጀት ዓለም አቀፍ የሴቶች ቀንን አክብሯል። የሚኒስቴሩ ሚኒስትር ዴኤታ ወይዘሮ ሩቅነሽ ብሩ ለሴቶች በቂ ዕድል አለመሰጠቱ እንደ ሀገር ከፍተኛ ክፍተት ሲፈጥር መቆየቱን አስታውሰው ባለፉት ዓመታት ግን የሴቶች ተሳትፎ በሁሉም ዘርፍ እያደገ መምጣቱን ተናግረዋል። በእያንዳንዱ ቀን፣ በእያንዳንዱ ሰዓት፣ በእያንዳንዱ ደቂቃ የተሰራው ስራ የድምር ውጤት ነው ለዛሬ ቀን በዚህ ደረጃ እንድናይ ያደረሰን። ትላልቅ ሚኒስቴር መስሪያ ቤቶች ላይ ሚኒስቴር የመሆን እንዴት ይሆናል ተብሎ ሲታሰቡ የነበረው ሁሉ ቦታ ዛሬ በሴቶች ተይዘው መያዝ ብቻ አይደለም፣ ትላልቅ ውጤት አምጥተው እምርታ አስመዝግበው በጦርነት ውስጥ እያለን የተፈጥሮ ብዙ አደጋዎች ኢትዮጵያ ላይ ታይቶ በማይታወቅ ሁኔታ እየታየ ልማታችን በጥሩ ሂደት እየሄደ ኢኮኖሚያችን በጥሩ ሁኔታ እየተመዘገበ ጥሩ ምርታና ውጤት እያስመዘገብን እንገኛለን። ይህን ላደረጉ ሴቶችና ለእኛም ፈር ለቀደዱ ሴቶች እንድታመሰግኑልኝ ይፈልጋል። ዓለም አቀፍ የሴቶች ቀን ሲከበር ያለፈውን ታሪክ መማሪያ በማድረግ ለትውልዱ የሚጠቅሙ ስራዎችን ሰርቶ ማለፍ ከሴቶች የሚጠበቅ ተግባር መሆኑን ወይዘሮ ወርቅነሽ ገልጸዋል። ማርች ኤይትን በምናከብርበት ጊዜ ያለፈውን ታሪክ ለመማሪያ ማድረግ እኛ ደግሞ አሁን ያለን ሴቶች በዚህ በዚች በደሃው ሀገር ገና በማደግ ላይ ባለችው ሀገር ውስጥ ምን ሰራን፣ ምን ተሰራ፣ የተሰራው ስለኛ ልምድም መሆንና ከዛም አልፎ ልምድ የምንሰጥበት መሆኑን አውቀን ለዛ መዘጋጀት ያስፈልጋል። እኔ ዛሬ ምንድን ነው መስራት ያለብኝ? ምን ማድረግ አለብኝ? ምንድን ነው የሚጠበቅብኝ? ምን ታሪክ አስመዝግቤ ይሁን የማልፈው የሚለውን ነገር ማየት ያስፈልጋል ማለት ነው። ስለዚህ ለዚህ ሴቶች ራሳችንን ማዘጋጀት አለብን። በመድረኩ ላይ ጥናታዊ ጽሑፍ ያቀረቡት የባህልና ስፖርት ሚኒስትር ሲኒየር ስትራቴጂስት ዶክተር ታደለ ፈንታ በበኩላቸው ሀገር ችግር ውስጥ በነበረችበት ወቅት የሴቶች ሚና የጎላ እንደነበር ገልጸው የአሁኑ ትውልድም ከእነሱ ብዙ መማር ይችላል ብለዋል። ሀገር ችግር ላይ አደጋ ላይ በነበረችበት ሰዓት ወደ ነበረው የቀደመው ዲስኦርደር ሲፈጠር ኦርደር እንዲኖር በማድረጉ ደረጃ የተጫወቱት ሚና ከባድ ነው። በተለይ በአድዋ ጦርነት ውስጥ ጎልቶ ገሶ የወጡ ሴቶች ብዙ ናቸው። በርክሌ እንደሚለው ከ30 ሺህ እስከ 40 ሺህ ሴቶች በጦርነት ላይ ተሳትፈዋል። እጅግ ሰፊ ነበረ። ተዋጊም ነበሩ፣ ሐኪሞችም ነበሩ፣ ስንቅ አቀባይ፣ ስንቅ አብሳይ፣ ቁስለኛን ከቦታ ቦታ የሚያመጡ በጦርነት ጊዜ ለወገን ሎጂስቲክስ የሚያቀብሩ ናቸው። ይሄ ልምድ መዳበር አለበትና ከቀደመው ከአባቶቻችን ከእናቶቻችን ታሪክ የምንማሩ ነው። ከአድዋ ጦርነትና ትውልድ ሰፊ የሆነ ነገር መገቢት ይኖርበታል። በዚህ ጉዳይ ላይ ያገኙትን እድል በአግባቡ በመጠቀም ለሀገር እድገትና ሰላም የበኩላቸው ሚና እንደሚወጡ የተናገሩት ደግሞ ሚኒስቴሩ ባከበረው የዓለም አቀፍ ሴቶች ቀን ላይ የተገኙ ሴቶች ናቸው። ሴት ጀግኖቻችን ከወንድ አጋር ወንድ ጀግኖች ጋር ቺን ሀገር ጠብቆ እዚህ ያደርሰዋታል። ብዙ ታሪክ ተሰርቷል። ብዙ ዛሬ የምናያት ዛሬ የምናደንቃት ኢትዮጵያ የምትባል ሀገር ያለ እነሱ ያለ ትናንቱ አልመጣችም። ስለዚህ የትናንቱን ታሪክ ማስቀጠል መቻል አለብን። የኢትዮጵያን አንድነትና የኢትዮጵያን ሕብረት እንዲሁም የኢትዮጵያ ነጻነት ለማረጋገጥ ከወንዶቹ ባልተናነሰ ትልቅ ዋጋ ከፍለዋል። ስለዚህ ሴቶች አሁን በዚህ ዘመን ምን ማድረግ መቻል አለባቸው? ከዛ የተሻለ ነገር ማድረግ መቻል አለብን ብዬ አምናለሁ። ከንግግር ባለፈ በተግባር የሚገለጥ የሚታይ ነገር ማድረግ አለብን ብዬ አምናለሁ። ዓለም አቀፍ የሴቶች ቀን በዓለም ለ111ኛ በኢትዮጵያ ደግሞ ለ46ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል መሪ ሀሳብ እየተከበረ ይገኛል።